ላለፉት ቀናት ላይ በነበረው የምንዛሬ ዋጋ ተመንና የዋጋ ዝርዝር ጋር በተያያዘ ምንም አይነት ጭማሪ ያልታየ ቢሆንም በዛሬው ዕለት አመሻሹን ከአንድ ዶላር ላይ ብቻ ከሶስት ብር በላይ ጭማሪ መደረጉ የምንዛሬ ዋጋ ተመን በከፍተኛ ሁኔታ እንዲጨምር ምክንያት ሆኖታል። ሌሎች ሀገራትም እንዲሁ የጨመሩ አሉ። ዝርዝር መረጃው እነሆ። አሰላሙ አለይኩም ወራህመቱላሂ በረካቱ። ሰላም ጤና ይስጥልን። ክብራትና ክብራን አድማጭ ተመልካቾቻችን ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ምሽቱን መደመጥ ያለበትን የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ የሚገርመው ነገር በአንድ ዶላር ላይ ብቻ ከሶስት ብር በላይ ጭማሪ መደረጉን ተመልክተን ከእጃችን የገባውን መረጃ ወደ እናንተ ይዘንላችሁ ቀርበናል። ከዚሁ ጋር በተያያዘ በዛሬው ዕለት የኢትዮጵያ ንግድ ባንክ እጅግ በጣም ወሳኝ የሆነ መግለጫ አውጥቷል። ይህም መግለጫ ንግድ ባንክ ላይ ገንዘብ ያስቀመጣችሁ እጅግ ለእናንተ ስለሚጠቅም በዚህ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ቪዲዮውን ላይክ ቻናሉን ሰብስክራይብ እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክብራን ተመልካቾቼ ለሶስት ሳምንት ያክል ምንም አይነት ጭማሪ ያላሳየው የኢትዮጵያ ንግድ ባንክ በዛሬው ዕለት ዛሬ ማለትም ህዳር 14 2017 ከሶስት ብር በላይ በአንድ ዶላር ላይ ጭማሪ በማድረግ ውሎውን አነጋጋሪ አድርጎታል። ከዚሁ ጋር በተያያዘ በግል ባንክ የምንዛሬ ዋጋ ተመን እየመራ የሚገኘው ዳሽን ባንክ በዛሬው ዕለትም ከአንድ ዶላር ላይ የአንድ ብር ጭማሪ ማድረጉን ተመልክተን ዝርዝር መረጃውን እነሆ ብለናል። ከዛ በፊት ግን ውድ ቻናል ቤተሰቦች በዛሬው ዕለት የኢትዮጵያ ንግድ ባንክ ያወጣው መግለጫ አለ። አመሻሹን የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ በሚያደርጉበት ወቅት ለደንበኞቹ ቀደም ብሎ እንደሚያሳውቅ በዛሬው ዕለት ገልጿል። ይህንን ተከትሎም ባንኩ በሚሰጣቸው የብድር የቅርንጫፍና የዲጂታል እንዲሁም በዓለም አቀፍ የባንክ አገልግሎት ላይ በቅርቡ የብድር ወለድና የአገልግሎት ዋጋ ማሻሻያ ሊያደርግ መሆኑን አመሻሹን ወጥቶ በትልቁ ቻናል ላይ ሰፋ አድርገን ሰርተናል። አጠር አድርገን ደግሞ ላልሰማችሁ ወደ እናንተ አድርሰናል። በዛሬው ዕለት እንግዲህ የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን እስከ ዛሬ እስከ 115 ብር ይገዛ እንደነበረ መረጃዎችን ወደ እናንተ ስናደርስ ሰንብተናል። በዛሬው ዕለት የአንድ ዶላር ላይ ከሶስት ብር በላይ ጭማሪ በማድረግ 122 ብር ከ59 ሳንቲም ገዝቶ 125 ብር ከ05 ሳንቲም እየሸጠ እንደሚገኝ አመሻሹን ባገኘነው መረጃ ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮን 127 ብር ከ71 ሳንቲም ገዝቶ 130 ብር ከ26 ሳንቲም እየሸጠ እንደሚገኝና በተመሳሳይ ፓውንድ ስተርሊን 150 ብር ከ66 ሳንቲም ገዝቶ 153 ብር ከ67 ሳንቲም እየሸጠ ይገኛል። ሌላው የስዊስ ፍራንክ ነው። 134 ብር ከ59 ሳንቲም ገዝቶ 137 ብር ከ28 ሳንቲም እየሸጠ እንደሚገኝ እንዲሁም የስዊድን ክሮንን 10 ብር ከ89 ሳንቲም ገዝቶ 11 ብር ከ11 ሳንቲም እየሸጠ እንደሚገኝና የዱባይ ድርሃም ላይ እንግዲህ ጭማሪ በማድረግ አንድ የዱባይ ድርሃምን 33 ብር ከ38 ሳንቲም ገዝቶ 34 ብር ከ04 ሳንቲም እየሸጠ እንደሚገኝ እንዲሁም የሳውዲ ሪያልን 32 ብር ከ66 ሳንቲም ገዝቶ 33 ብር ከ31 ሳንቲም እየሸጠ እንደሚገኝና የካናዳ ዶላርን 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም እየሸጠ እንደሚገኝ እንዲሁም የኩዌት ዲናርን 391 ብር ከ10 ሳንቲም ገዝቶ 398 ብር ከ93 ሳንቲም እየሸጠ እንደሚገኝና የአውስትራሊያ ዶላርን 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ዕለታዊ የምንዛሬ ዋጋ ተመን ሰንጠረዥ ላይ ለማወቅ ችለናል። ሁሉም ብር ላይ እጅግ በሚገርም ሁኔታ ጭማሪ ማድረጉን እንግዲህ ተመልክተናል።
ሌላው እንግዲህ ከግል ባንኮች በከፍተኛ ሁኔታ እየመነዘረ የሚገኘው ዳሽን ባንክ ነው። ዳሽን ባንክ ላለፉት ቀናት አንድ የአሜሪካ ዶላርን በከፍተኛ ጣራ 123 ብር እየገዛ ቢሆንም በዛሬው ዕለት ከአንድ ብር በላይ በመጨመር 124 ብር ከ71 ሳንቲም ገዝቶ 127 ብር ከ21 ሳንቲም እየሸጠ እንደሚገኝ ከዕለታዊ ዳሽን ባንክ የምንዛሬ ዋጋ ሰንጠረዥ ላይ ለማወቅ ችለናል። ዩሮን 135 ብር ከ23 ሳንቲም ገዝቶ 137 ብር ከ93 ሳንቲም እየሸጠ እንደሚገኝ እንዲሁም የእንግሊዝ ፓውንድን 153 ብር ከ32 ሳንቲም ገዝቶ 156 ብር ከ39 ሳንቲም እንዲሁም የካናዳ ዶላርን 81 ብር ከ56 ሳንቲም ገዝቶ 83 ብር ከ19 ሳንቲም እየሸጠ እንደሚገኝና በተመሳሳይ ደግሞ የሳውዲ ሪያልን 30 ብር ከ08 ሳንቲም ገዝቶ 30 ብር ከ68 ሳንቲም እየሸጠ እንደሚገኝና ዩናይትድ አረብ ኤምሬት የዱባይ ድርሃምን 30 ብር ከ72 ሳንቲም ገዝቶ 31 ብር ከ34 ሳንቲም እየሸጠ እንደሚገኝ ከዳሽን ባንክ ዕለታዊ የምንዛሬ ዋጋ ተመንና የዋጋ ዝርዝር ላይ ለማወቅ ችለናል። እንግዲህ የምንዛሬ ዋጋ በጥቁር ገበያ ቀን ላይ የሰጠናችሁ መረጃ አለ። እሱ ላይ ያለው እንግዲህ አመሻሹን ባየነው መረጃ መሰረት ያን ያክል ለውጥ ስለሌለው ያንን ማየት ለምትፈልጉ በዚሁ ቻናል ላይ እንግዲህ ከሰዓታቶች በፊት ረፋዱን 7 ሰዓት ላይ ሙሉ መረጃውን ወደ እናንተ አድርሰናል። ያላያችሁ ካላችሁ መለስ ብላችሁ ብታዩት መልካም ነው። እንግዲህ እያን ለዛሬ አመሻሹን ያቀረብንላችሁ መረጃ ይህንን ይመስላል። በተለይ ከኢትዮጵያ ንግድ ባንክ በኩል የወጣው መግለጫ እጅግ በጣም ጠቃሚ እና ጠቋሚ የሆነ መግለጫ ስለሆነ ለሁሉም ላይክ ሸርሸር እያደረጋችሁ እንዲደርስ እያልን እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ እንዲህ አይነት መረጃ እንዲደርሳችሁ ሰብስክራይብ በማድረግ የኖቲፊኬሽን ማብራቷን ማብራታችሁን አትዘንጉ። ሁሌ የምንለቀው መረጃ ከእጃችሁ እንዲገባ እያልን ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።